እንኳን ደህና መጣችሁ። እናመሰግናለን። Thank you very much. እንኳን ደህና መጣችሁ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه وسلم ومن والاه إن الله ملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم على سيدنا محمد اللهم صل على سيدنا محمد الفاتح لما أغلق والخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم وعلى آله حق قدره ومقداره العظيم سبحان ربك رب العزة عما يصفون والسلام على المرسلين والحمد لله رب العالمين وبجمرة لملاو يسلمنا من التكتايوج كون لإيد الفطر بسلام أدرساتشو ننتنم كون دنا متاتشو مالت ودالهوين بطاونا ما مسجنو لسطوتاتشو كن كسطوتاتشو مهكل شي موداي وسطوات إياك إن دالات تردتشالهوين يا هيوته مره مسكانا الحمد لله رب العالمين gratitude باوستو بزوم حسابوچ يازه نو كشكر بلاي نو يساولج اغينتو كما مسكن بلاي نو شكر شكر مالت عند نجر تاغنيالها ادلا كاغنيه بوحالا نو متامسغنو شكر لتترجله نعماوش حمد جن كذا بلاين مسكانا بوستو فطاري مگزات حلو بوستو دعاء حلو حمد مسكانا يميابدا سو الله يچمرلتال بوستو تواضع حلو متنانس سوچ گار ستون متنانس حلو كلم نگر وستو حلو حمد الحمد لله رب العالمين سلازي يهوته پرنسپل نو እንዳት ጋጭ እንዳት ታገል ስትታገል መፋተጋለ መውደቃለ እና ማትችለው ማጥ ውስጥ ነው የምትገባው ይሄ ግን እንድትፈስ ፈጣሪ የመረጠውን ያደርጋል አንተ ያመሰገንክ እንድትፈስ ሳትጋጭ ፍሎ እንዲኖርህ ህይወት ያደርግልሃል በጣም ኢምፖርታንት ነው ሁለተኛው የህይወት መርሄ ብዙ ሃይማኖቶች ብዙ ሰዎች የሚቀበሉትና የሚያደርጉት ነገር ነው ባንተ ላይ እንዲደረግ ማትፈልገውን ነገር በሌሎች ላይ አታድርግ አንተ የምትወደውን ነገር ለወንድምህ ውደድ ይሄ ምንድነው ትንሽ ትመስላለች ሐሳቡን ብዙ ነው ያንተ ደህንነት ያንተ ሰላም ያንተ ጸጋ የሚጠበቀው የሌላውን ስትጠብቅ ነው አንተ የምትከበረው ሌላውን ስታከብር ነው አንተ የምትፈቀረው ሌላውን ስታፈቅር ነው ይስጠኝና አመሰግነዋለሁ አይደለም መጀመሪያ ካንተ ነው ከዛ በኋላ ምላሹ ከሰው ይመጣል ትክክለኛ ምላሽ ስለዚህ እሱ የህይወቴ ፕሪንሲፕል ነው ለቡሶል ይጠቅማል ماشي لتدار ياله كبر ان لامنته ياله تنكاري مستيرو مندنو يالني كله ملكام نغروج صقاوج يا الله فضلنا يا سولج انايا نو ستوتا نو جن يهن ستوتاوج لمطبق من تارغاله بتلني مستي يعني هيوت هي اغار لالو تكشاي نيتش لالو مدكفي نيتش لالو يا دمسري نيتش لالو بزو نغر تاغزنيالچ بزو نغر لاي كغوني تهونالچ كبرتانيالچ يسوان ولتا كفيه يالچرسو ميكفل ما يدلم الله بيچا نو ميكفلات تدار تلك انستيتيوشن نو تقوام نو مولو تكرتهن غيزيهن يميفلق نغر نو ي هيوت برينسيپلوچ አሉ غيزي ያጠቃቀም الله አራት ነገር የሰውን ልጅ ይጠይቃል
بجيزيح من عدر ركبت بتقيننته من عدر ركبت نسرحبت تقينا سالح تقينا مهون هون تقاو عيتايهم لك تقينا ما سولاي كراون اندادر رقدنا يعني كراون يمي ايوغن ببشي تايازة يتايازة سو بيتشانا نا بتقينته من عدر ركبت ب نوليجه من عدر ركبت ب حبته من عدر ركبت حبته اندي تاقينيهو اندي تساتفهو الله يتأيكها نا لأمنته يالله تأنكاري اندازي ستقوتهوش اندازي اندازي نقروش تسقاوش ناچو تتأيكبت عليه لي وسد بهم يشيلال باقبابو كالياسكو ميستهم ما كبر على لبه ما فكر على لبه ميفلق باتن يا حل فكر ستتشالو على لم أكبر كواتب ما لم جيزي ستتشالو بيه ما على سب I'm trying هل لقزي مكرالو هل لقزي مكرالو I don't take it for granted دمو هل لقزي بزيو نتا سالشاشل بزيو هيت دار እንደዚሁ እንደማረ እንደ ተፈቃቀረ ይቆያል ብዬ አላስብም ማሻሻል አለብኝ መልፋት አለብኝ ጥሩ ነገሮች ሁሉ የኔ ጥሩ ነገሮች ከፈጣሪ ናቸው ከአላህ ስጦታ ናቸው የኔ መጠበቅ ግዴታን ያለብኝ በዚህ መልኩ ደሞ ለመጠበቅ ሞክራለሁ ለእምነትህ ያለህ ጥንካሬ ካልክ ደሞ አየህ እምነቱ ቫልዩን ስትረዳ ጥንካሬ ይጨምራል ዩኒቨርስ የቆመው በፍትህ ላይ ነው በጀስቲስ ላይ ነው ኢን ፌርነስ ላይ ነው ፍትህ የተጓደለ ጊዜ ሰብአዊነት ይሞታል እስልምና የሚያስተምረው ስለ ጀስቲስ እና ስለ ፌርነስ ነው ለእውነት መቆም ለፍትህ መቆም መተባበር ማገዝ የነቢያችን ሰለላሁ ዐለይሂ ወሰለም መልእክት ነው ሪሳላውን የመቀበል ነው ይሄን ነገር ካልያስኩኝ ምንድን ነው የሚይዘው ፍትህ ከሌለ ነገርኩ አብዮት ነው የሚነሳ ሁለተኛው እንደው ሃይማኖት ካልከው ኮር ቫልዩ ፕሪንሲፕሉ እዝነት ነው መተዛዘን ራህማን the most in the name of Allah the most merciful and the most compassionate but am azayn mohon allebin yilal yesaw li metezazen allebet saw le saw metezazen allebet le makhluq le fitratat metezazen allebet ehe haymanot wi miyazaw nu ehe ne kalyask ezi lay kal tenekker kal beretta min ya berettahal aratnya khas kalkaw excellency يسبننا كفتا يسبننا مامالي مدرسة اللب moral values ناچو يسبننا كفتا النزي لايك هالبرة تايمانوس ميستمرو إيهنو ممنته ميستمره إيهنو إيهن نگر كجبتك بوحالا بزا نگر لاي كت مالت قدي تايينو زورو زورو اني كت لمالت موكرالا يا الله ارداتا كالتا قزبت بستكره ቀጥ ማለት መጠንከር አይቻልም ያጋጠመ ትልቁ ቻሌንጅ እንዴት ሳለፍከው ትልቁ ቻሌንጅ በየማስበው ልጆቼ ተረግዘው እስከሚወለዱ ድረስ ያሉት ጊዜያቶች ለኔ ትልቅ ቻሌንጅ ወቅት ናቸው እያንዳንዱ ነገር ያሳስበኛል ያስጨንቀኛል መልሶ መላልሶ እንዳስቦ ያደርገኛል ወልተወልደው እስከማያይቸው ድረስ ግን ለራሴ የማልፍበት መንገድ ባህሩዲን ክትለ ያላህ ረህመት ያላህ እዝነት ሰፊ ነው እላለሁ እና በኸይር ነገር በጥሩ ነገር አላህን እከጅለዋለሁ ቀን ደርሶ ያን ቀን እንደማየው
ልጆቹ ተረግዘው 9 ወር ሞልቶ ተወልደው እንደማየው እርግጠኛ ሆናለሁ አንተ ብቻ ታገስ አንተ ብቻ ሰብር በትግስት ቆይ ሌሎች ያዩትን ወግ ታያለህ ብዬ ለራሴ ምክር እየሰጠሁት ማለት ነው አሁን ለምሳሌ አንዳንድ ጊዜ የልጆቼን ሁኔታ አይና ኢንሻአላህ ልክ አባት ልጁን ሲድር የሚያውን ወግ እኔንም ያሳየኛል በእድሜና በጤና ያኖረኝ እንጂ ታገስ ነገ በጣም ቅርብ ነው እያልኩኝ ራሴን እያጽናናው እየታገስኩኝ እነዚህ ከባድ ወቅቶች ለምን ከባድ እንዳልኳቸው ውስጥ ብዙ ነገሮች ስላሉ ነው ቀላል አይደለም አንዳንድ ጊዜ የእናት ሀቅ የአባት ሀቅ የሚባለው አንዳንድ ጊዜ ለልጆች አሁን አይረዱትም ግን ከባድ ነው በተለይ የእናት ሀቅ የእናት የወላጅነት ሀቅ ከባድ ነው በዚህ ምክንያት የባል ደግሞ ጭንቀቱ ሐሳቡ ሁሉ ነገሩ ትልቅ ፈተና ነው እሺ የረመዳን ወር እንዴት አለፈ ረመዳን ትልቅ ወር ነው በእስልምና ውስጥ የረመዳን ወር የሌሎችን ወር የሚበልጠው ኮምፓራብል አይደለም ሚነጻጸርም አይደለም ረመዳን ወር የራህመት ወር ነው የበረካ ወር ነው የእዝነት ወር ነው የቁርአን ወር ነው ረመዳን ወር የመተሳሰብ የአንድነት አብሮ የመብላት አብሮ የመስገድ ወር ነው ረመዳን ወር ባድ ሀቢት ይባሉ የሰው ልጆች የሚተውበት መተው እንዲችልና አዲስ ህይወት አዲስ እጣ የሚያገኝበት ወር ነው ነፍስን የማጽዳት ወር ነው 11 ወሩን እንዴት እንዳሳለፈ የሚገመገምበት የሚቀመጡት ወራቶች አመቶች ደግሞ እንዴት ማሳለፍ እንዳለበት ከራሱ ጋር የሚነጋገርበት ሪፍሌክት የሚያደርግበት ወር ነው የኢባዳ ወር ነው የሰደቃ ወር ነው ሰከንዶች አለምንም ምክንያት እንዲታለፉ የማይፈልግበት ወር ነው ነብያችን ሰለላሁ ዐለይሂ ወሰለም ረመዳን መጥቶ ያላህን እዝነት ያላገኘ ከራህመቴ ይውጣ ብሏል ያ ማለት ሙሉ ለሙሉ የሰው ልጅ የሚቀየርበት ወር ስለሆነ ነው በረመዳን ወር ዘካ ሌላ ጊዜ ቢሆንም የሚወጣበት ወር ነው ረመዳን የአርካኑ እስላም የእስልምና ፒላሮች ምሰሶዎች ከሚባሉት ውስጥ አንዱ ነው ስለዚህ ረመዳንን አላህ ይቀበልን አቅማችንን ሞክረናል ዳዊት ድሪምስ ላይ በቀረብክ ጊዜ የነበሩት ፊድባኮች ምን ይመስሉ ነበር በአጠቃላይ ጥሩ ነው ፖዚቲቭ ነው ከገመትኩትም በላይ ነው ብዬ ነው የምናገረው የበለጠ እንድሰራም አነቃቅቶኛል ሰውን ሳይሆን ራሴንም ጭምር ነው ያበረታኝ በመቅረቤ አንዳንድ ጊዜ ከልክ ያለፈ ሙገሳ ሊመጣ ሲል ተቻለኝ አቅም አቮይድ አደርጋለሁኝ ገሸሽ አደርጋለሁኝ ምክንያቱም ሙገሳ ዞሮ ዞሮ መጨረሻው ወደ ተከቡር ወደ ኪብሪያ ሰራው ለፋው አደረኩ የሚለው ነገር ውስጥ ገባና የመጥፊያ መንገድ ስለሆነ አይጠቅም እዚህ አሳንሽ ያለው ምንም ነገር አልሰራሁም ይያልኩ ማለት ነው ግን ጀነራሊ ፖዚቲቭ ነበር የሚያስደስተኝ ነገር ወላጆች አንዳንድ ጊዜ አግኝቶኝ ልጆቼ ሊተዋወቁ ይፈልጋሉ ልጆቼ ሊያገኙ ይፈልጋሉ እንደዚህ አይነት ፊድባኮች ሳገኝ አላማዬም ትውልዱን ማነጽ ነው አላማዬም ልጆች ላይ መስራት ነው ስለዚህ የበለጠ ያስደስተኛል እንደዚህ አይነት ፊድባኮች ጀነራሊ ግን በጣም ጥሩ ነው ከገመትኩትም በላይ ነው እቺ ከላይ ያለችው ባነሳ ይሻላል ፓይለት የመሆን ጥቅምና ቻሌንጅስ ጥቅሙ አንደኛ
ስራዬን በጣም ነው የምወደው የምወደው በጣም አድቫንስድ ቴክኖሎጂ ያለበት ስራ ነው በየጊዜው በፍጥነት የሚቀየር የቴክኖሎጂ ግኝቶች ያሉበት ስራ ነው ሁሉ ጊዜ ትሬኒንግ እንወስዳለን ሁሉ ጊዜ ራሳችንን up to date ማድረግ አለብን ስልጠና እንወስዳለን ማንበብ አለብኝ እንደዛ ሳረግ አይምሮ ይነቃል አይምሮ አይደነዝዝም ሁሌ እየሰራ ነው ያ ጥቅም ነው ሩቲን የሆነ የተደጋገመ ስራ አይደለም ሰራው ያ አንድ ጥቅም ነው ሁለተኛ ጥቅሙ ሁልጊዜ እንደምናገረው ኢትዮጵያ አየር መንገድ በመስራቴ ብዙ አገሮችን እንዳያድርጎኛል ብዙ ባህሎችን እንዳያድርጎኛል ብዙ ማህበረሰቦችን እንዳቅ አድርጎኛል ቫሊዎችን ጭምር experience first hand experience exposure እንዲኖረኝ አድርጎኛል በሄድኩባቸው ከተሞች እነዚህ የምቀስማቸው ልምዶች የማያቸው እውነታዎች እኔን የበለጠ የተሻለ ሰው እንደሆን አድርጎኛል ወይ ደግሞ ዓለም አቀፍ አይነት ሰው እንደሆን አድርጎኛል ሶስተኛ ጥቅሙ ምንም ጥያቄ እንደመልስ የለውም በሰብየን የማስተዳድርበት خير ስራ በጎ የምውልበትን ከስብ ስራ ገንዘብ ማገኝበት የፓይለት ሙያዬ ነው ብንጠቅሰው በጣም ብዙ ነው እነት ለምናገር ጠቅሙ ቻሌንጅስ ብንል ለምሳሌ የእንቅልፍ መዛባት በታይም ዞን ዲፈረንስ ምክንያት አንዳንድ ጊዜ ደግሞ አንዳንድ ኢቨንቶች ቤት ውስጥ ሆኜ አለማሳለፌ ለልጆቼ እኔ በምፈልገው ልክ አሁንም በቂ ጊዜ ሰጥቻ ብያስባለሁ ግን በቂ አይደለም ከምፈልገው ጊዜ መወሰዱ የስራዬ ጠባይ ሆኖ እንደ ቻሌንጅስ አየዋለሁ እስቲ ጠቆም የምታደርጋቸው ያስተማሩህ መጽሐፎች ብዙ መጽሐፎችን ነው የማነበው የሃይማኖታዊ ሲሆን ሃይማኖታዊ መጽሐፍ አነባለሁ ለስራዬ ሲሆን ደግሞ የስራ አቪዬሽን ሪሌትድ የሆኑ መጽሐፎችን አነባለሁ ለጠቅላላ ዕውቀት ዓለማዊ የፖለቲካ ይዘትን የሚናገሩ መጽሐፎችንም አነባለሁ ስለ ልቦና ስለ ይሄ ስለ ልቦናን ስለ ሳይኮሎጂ የሚያወሩ መጽሐፎችንም አነባለሁ የሀገራችን ታሪክ የዓለምንም ታሪክ የሚናገሩ መጽሐፎችን አነባለሁ ለምሳሌ ዛሬ የኢድ በዓል ስለሆነ በጣም ትልቅ መጽሐፍ ብዬ ማስበው ቁርአንን መግለጽ ወዳለሁ ቁርአን የሁሉም ዕውቀቶች ምንጭ ስለሆነ ነው በቁርአን ውስጥ ብዙ ዒልም አለ በቁርአን ውስጥ ጥበብ አለ በቁርአን ውስጥ ታሪክ አለ ቂሳ አለ ስለ ቫልዩ ስለ ሞራል የሚናገሩ ብዙ አንቀጾች አሉ እና ቁርአን ሁሉም ነገር ይዟል ነው የሚባለው ሁለተኛ የኢማሙ ጋዛሊ መጽሐፍ ነው ምክንያቱም ዲን አለው ዱንያ አለው ፍልስፍና አለው ፖለቲካ አለው የሌለ ነገር የለውም የኢማሙ ጋዛሊ መጽሐፍ በእኔ አቅም የምረዳው መጽሐፍ አይደለም ግን በጠቆም ጠቆም እየተደረጉ የማነባቸው የማገኛቸው ዕውቀት ግን ዓለምን ነው የሚቀይረው ሙስሊምን ማህበረሰብ ብቻ አይደለም ስለዚህ ኢማሙ ጋዛሊ ብዬ ብገልጽ ጥሩ ነው እስከ ዛሬ ከበረርክባቸው በጣም ያስደነቁ ከተሞች ብዙ ከተሞች ያስደስቱኛል ኦነስትሊ በቀላሉ ምደሰት ሰው ነኝ ከተሞችም ሲሄድ በማየው ነገር ግን እውነተኛ ስሜቴን ነው የምነግረ እኔ እንደ መዲነተል ሙነወራ ከተማ የሚያስደስተኝ ከተማ የለም የ ኢንላይትድ ሲቲ ነው የምትባለው እና ብዙ ሰሃቦች የኖሩበት የተመላለሱበት መስጂድ ነበዊ ያለበት መስጂድ ቁባ ያለበት የመጀመሪያው መስጂድ መስጂድ ቅብለተይን ያለበት ሹሃዳ ያለበት ታሪክ ጀበል ኡሁድ ያለበት ከተማ ነው
فاليو متاغنيو سكينة طمعينة سلامنتوا ما نمسو سنتنا سنت مليون سو يجبال يوطال كوشتايل كوشتايل بيده يمتايو يسو بزات سيجبا سيوطا انت اوفر ويل ميارغال مدينة نا كلبي ودوالو عند اندي صرف هجي بري هوتيل سيجبا በጣም ነው ደስ የሚለኝ ፈርስት ቲንግ አይ ማረገው ነገር ቶሎ ቢጂ ልብሴን ቀይሬ መሄድ ነው ታክሲ ይጂ ሆቴል ማልገባበት ፍላይቶች አንዳንድ ጊዜ አሉ መዲና ሄደን سنመለስ ኤርፖርቱን ደርሼ ስመጣ ራሱ የሚሰጠኝ ደስታ አይደለም ምክንያቱም ሐዋው ሰማዩ ምድሩ ሁሉ ነገሩ ብዙ ነገር ማለት ስለሆነ ማለት ነው ለኔ ባልን እንዴት ነው መታሳልፈው ከቤተሰብም ጋር ከቤተሰብም ውጪ ከቤተሰብ ውጪ ብዙ ጊዜ በዓል አላሳልፍ አየር መንገድ አሰራር አለው ዲኦፍ የምትመርጥበት ቦወሩ ሮስተር ፐብሊሽድ ይደረጋል ፐብሊሽድ ከመደረጉ በፊት ግን የትኛው ቀን አዲስ አበባ መሆን ትፈልጋለህ ተብሎ ትጠየቃለህ ሲስተም ነው እንደ ሲኒየሪቲ ያን ቀን ግራንት ያደርጋል እኔ አየር መንገድ ከአንድ ሺ 300 በላይ ፓይለቶች አሉት። ፓይለት ትሬኒንግ ደግሞ ቁጥራቸው በጣም ብዙ ነው ያለን። ሲኒየሪቲን ብትወስድ ከአንድ ሺ 300 በላይ ካሉት ፓይለቶች ውስጥ 75ኛ ግድም ነኝ። በጣም ሲኒየር ነኝ። ሲኒየር መሆን አያስታውቅም እንጂ በጣም ሲኒየር ነኝ። ስለዚህ የምጠይቀው ጠናቶች ይፈቀዱልኛል። ስለዚህ 3 ቀን ተከታታይ መምረጥ እችላለሁ በመሐከል አድርገና እነዚህን ቀናቶች 3 ቀናቶች እመርጣለሁ አዲስ አበባ ሆናለሁ ውጪ የሆንኩባቸው ጊዜያቶች በእውነት አላስታውስም አንድ ቀን ትዝ ይለኛል የበዓል ቀን የገባውበት ቀን ከነ ዩኒፎርሜ ወጥቶ ብዬ መስኪና አስነሽቼ ኤድ ለመስገድ የሄድኩበት ጊዜ ትዝ ይለኛል ጧት ካትሊስ ገብቻለሁ እንዴት ነው ተሳልፈው የሚለው መጀመሪያ ኢድ ይሰገዳል ከቤተሰብ ከልጆች ከቤተሰብ ጥሮ ደሞ ከወላጆች ጋር ሆኜ አብሬ ሄድ ነበር ከዛ በኋላ መጀመሪያ ከኢድ መልስ ዚያራ ነው አባቴ ጋር እሄዳለሁ አሁን ከባለቤቴ ጋር ከልጆች ጋር ሆኜ አባቴ ጋር እሄዳለሁ ጊዜው ይብቃቃልናል ከዛ አጎቴ ጋር ከአባቴ እና አጎቴ ቤት ብዙ አይራራቅም እዛ እንሄዳለን ታይዘን ስለዚህ ሁሉም ሰው ነው የሚመጣው ወንድሞቼ እህቶቼ አጎቶቼ ልጆች ነው ጭምር ነው የሚመጡት በጣም ነው ደስ የሚለው ያው ምርቃት አለ ይበላል ይጠጣል እንደሰታለን የእርድ ቀንም ከሆነ ይታረዳል በግ እኛ በሬም እናርዳለን እንደዚህ ነው የምናከብረው ከዛ ቤት መጣለው ትንሽ እንደ ዝግጅቶች እናደርግና ተነስተን ደግሞ የባለቤቴ እናት ጋር እንሄዳለን አሁን ልጆቹ ያደጉ ስለሆኑ አንዳንድ ቦታዎችን ለመቀነስ እና ብዙ ሰዓትም እዚህ ቤት ትልቅ ዮንግስት መጣ ሰው መጠየቅ እየመጣ ነው ሊጠይቀኝ እየመጣ ነው ስለዚህ ትንሽ አሁን ውጪ ሞጣውን ለመቀነስ ያሰብኩኝ ነው አሁን ለትንሽ ለመከርከም ያሰብኩ ነው እንዴት ነው ደሞ ምናስበው በነሻጣ ነው የኢድ ግዜ ዋዜማው እንቅልፍ ብዙ ግዜ አይተኛ ለወንዶች የኢባዳ ጸሎት የሚያደርጉበት ሌይል ነው ለወንዶች ስለዚህ እንቅልፍ የለም ብዙ ለሚስቶች ደሞ አሁን ለባለቤቴ ስለማይ ነው በጣም በጣም ስራ የሚበዛበት ሌይል ነው ምንቅልፍ የለም ጸጉር ቤት ልጆችን መውሰድ ጸጉር ቤት መሄድ አይደለ ሂና መቀባት ያልተሟሉ ነገሮችን ማድረግ ኦርጋናይዝ ማድረግ እንቅልፍ የሌለበት ዋዜማ ነው ስለዚህ የኢድ ቀን መደሰት አለብን ልጆቹ ደግሞ እንቅልፍ በደንብ ካልተኙ ደግሞ ሊነጫነጩ ይችላሉ እነሱን አስተማመ ነሻጣው እንዳለ ፎ እንዳለ ለማሳለፍ ጥረት እናደርጋለን የመጨረሻው ጥያቄ
ምን ልትሆን ትችላለች? ስራና ቤተሰብህን እምታስከድበት መንገድ ቤተሰቤ የሁሉም ነገር ምንጭ ነው የደስታዬ ምንጭ ነው ስራዬ ደግሞ በሚፈልገው ልክ በሚገባው ልክ ዋጋ ሰጠዋለሁ ሁለቱን እያመቻቸው ባላንስ እያደረኩኝ ለማስከድ ነው ሞክረው ራሴን ደግሞ ያበዛሁት ነገር ካለ ስራ ላይ እንደዚህ ማዘውትር ከሆነ ወይ ለቤተሰቤ ጊዜ ካልሰጠው ራሴን እየፈተሽኩኝ እያረምኩኝ ለመሄድ ሞክራለሁ ባላንስድ ላይፍ እንዲኖረኝ እጥራለሁ በዓሉ የሰላም የፍቅር የመተዛዘን የተጎዱ ወገኖቻችንን የምናይበት አይናችንን ከፍተን ደግሞ ጎረቤቶቻችንንም የተደበቁ ሰዎችንም በችግር ላይ ያሉ ሰዎችንም ምንፈትሽበት ምንዘይርበት እንዲሆን እመኛለሁ በጠቅላላ ደግሞ ለኢትዮጵያ ህዝቦች ለሀገሬ ህዝቦች እንተሳሰብ እንተዛዘን የሚል መልእክት ማስተላለፍ ፈልገው አመሰግናለሁ ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ የሃንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንመጽቀብ